በመድራችን ባምልኮና በዝማሬ እግዚአብሔር ካስነሳቸው ሰዎች መካከል ሆነው ዳልካቸው ሀዝ ተለያዩ ሲዲዎችን በመስል የተቀረጹ ቪዲዮዎችንና ላምልኮ ጻፈ መጻፍን ሰቀርብል ቆይቷል። አሁን ደግሞ በአይነቱ በይዘቱና ባቀራረቡ ለየተባለ መንገድ አኩስቲክ ጊታርና በአኩስቲክ የሙዚቃ መሳሪያዎች ብቻ ተቀናባብሩ የእግዚአብሔርን ክብር መፈለግ ላይ ያተኮሩ የጥሮት መዝሙሮችን ማስቀረጽ ለእግዚአብሔር ሕዝብ ሊያቀርብ ሆመስናዶን አጠናቋል። በመሆኑ ያችን ኡርና ሲ 25 ቀን 26 ዓመተ ምህረት በመርጦቹ 7000 ቤተክርስቲያን ሰዓት በኋላ ከ10 ሰዓት ጀምሮ ልዩ አዲስ አልበም ምርቃት ፕሮግራም ተዘጋጅቷል። 2007 አዲስ ዓመት እንኳን ደረሶ ይያልን በዚህ ልዩ ፕሮግራም ከበሰበው ኮዳጆቹ ጋር አብረን እንድገኙ የከበረ ጥሪ ግብዣችንን እናቀርባለን። በእለቱ ሃልወት ወርሺፕ ባንድ ዮሴፍ ሳሃ ከቤዛ ኢንተርናሽናል ባንድ ጋር በመሆን ይሁን ዳግታቸው ዳና ሽባባው ባምልኮና በዝማሬ ያገለግሉናል። ስታዲሚኪ ከተቀባ የእግዚአብሔር ቃል ቤተክርስቲያን በቃል ያገለግሉናል። ሁላችሁም ተጋብዛችኋል።